ሰላም ሰላም የእናት ዩቲዩብ አፕስ ቤተሰቦች ሰላምና ጤና ለእናንተ ይሁን። በዛሬ ፕሮግራም ያቀረብኩላችሁ የኮምፒውተር ጌሞች ወይም አንዳንድ ሶፍትዌሮች ኦልድ ስሪት የሆኑ ሃይ ዴፊኒሽን ኮምፒውተሮች ላይ አይሰሩም ያስቸግሩናልና እነሱን እንዴት ከጫንም በኋላ እንዲሰሩ ማድረግ እንችላለን የሚለውን ነው። እንደምሳሌ ያቀረብኩላችሁ ገታ ቫይስሲቲን እዚህ ጋር የኮምፒውተር ጌም አለ እና ይሄ ጌም የተሰራው ለኦልድ የሆኑ ላፕቶፖች የድሮ ስለሆነ የሚፈልገው ግራፊክስም 400 በ600 ሪዞሉሽን ነው። አሁን ላይ እንደሚታወቀው ደግሞ ብዙ ላፕቶፖች 1366 በ768 የሆነ ሪዞሉሽን ነው የሚጠቀሙት። ስለዚህ ይሄኛው ጌም ከጫነው በኋላ አይሰራም ማለት ነው። ስንከፍተው እንደውም ያስቸግረናል። ፒሲውን የስታክ ምን የማድረግ ነገር አለው እና ስለዚህ እሱ እንዴት እንደምናደርግ ነው ማሳያችሁ። በተለምዶ የሚታወቁት ኮምፒውተሮች 1366 በ768 ሪዞሉሽን ላይ አነስተኛ ሚኒመም የምንለው ሪዞሉሽኑ 800 በ600 ነው። ስለዚህ ይሄ ሶፍትዌር ሊሰራልን እዛ ላይ አይችልም ማለት ነው። አሁን ማሳያችሁ እኔ ቀጣይ እንዴት አድርገው እንደሚሰራ ነው። እዚህ ጋር እንደምንመለከተው ለምሳሌ ሚኒመም የኔ ፒሲ አሁን ሃይ ዴፊኒሽን 5500 ግራፊክስ ነው 800 ታይምስ 600 ነው የሚለው። ስለዚህ ቫይስሲቲ ጌም ደግሞ 400 በ600 ነው የሚፈልገው 480 በ600 440 በ680 ነው። ስለዚህ እዚህ ላይ ሊሰራ አይችልም ማለት ነው እና ማድረገውን ስቴፕ ቀጣይ ተመልከቱኝ። እንጭነዋለን። ከጫነው በኋላ ስንከፍተው እንደሚታወቀው አይሰራልንም፣ ያስቸግራል። ስለሚያስቸግር ምን እናደርጋለን? አንከፍተውም። ሪስታርት ፒሲውን ካደረግን በኋላ ራይት ክሊክ እናካለን። ከዛ ፕሮፐርቲስ የምትላለች እዚች ጋር ፕሮፐርቲስ ላይ እንከፍተዋለን ደብል ክሊክ አድርገን። ከዛ በኋላ እዚህ ጋር ጀነራል ዲቴይል ምናምን ይላል። እኛ እንፈልገው ኮምፓታቢሊቲ የሚለውን ነው። ኮምፓታቢሊቲ ስንገባና ይኸውላችሁ እዚህ ጋር ረን ኢን 640 በ480 ስክሪን ሪዞሉሽን ይላል እና እዚህ ጋር ዲሴብል ፉል ስክሪን ይላል። ስለዚህ እኛ ምን እናደርጋለን? ረን የሚለውን እቺን ክሊክ 640 የሚለው ላይ እነካለን። ከዛ ቢት የስክሪን ጥራቱ በ8 ቢት እና 16 ቢት ይባላሉ። እነሱን ደግሞ እንደ ፒሲያችን እንዲሰራልን እዚህ ጋር ምንም አይነት ከሆነ ራሱ አውቶማቲክ እንዲሰራ ሬዲዩስ ከለር ሞድ የሚለውን እንዲጨምር እነካለን ማለት ነው። ቀጣይ መጨረሻ ላይ ረኒንግ ዚስ ፕሮግራም አን አድሚኒስትሬተር የሚላል እቺኛዋን ክሊክ እናደርጋታለን። ኦኬ እነዚህ ማለት ነው 1 2 3 ዲሴብል ፉል ስክሪን የሚለው መንካት የለብንም። ከዛ በኋላ አፕላይ እናደርጋለን። አፕላይ የምትለው እንለካለን። ከዛ በመቀጠል ኦኬ ብለን እንጨርሳለን። ከጨረስን በኋላ ወደ ቀጣይ ስቴፕ እንገባለን። ጌሙን እንከፍተዋለን ማለት ነው። አያችሁት? እንደምታዩ እዚህ ጋር ኦቶማቲክ ሪዲዩስ ኖቲፊኬሽን ሚል መጥቷል። ስክሪን 1366 በ768 ነው አሁን ላይ የኔ ኮምፒውተር ያለው። ስለዚህ እዚህ ጋር ይቀየረው እያለ እየነገረኝ ምን ታደርጋላችሁ እናንተ? ምንም ሌላ ሳትነኩ የመጣላችሁን ጽሁፍ ክሊክ ታደርጉታላችሁ። በመቀጠል ከዚች ከጌም ጀርባ እዚች ጋር የምትመጣ ጽሁፍ አለች፣ ኤክስ ትሏታላችሁ። ኦኬ እንዳትሉ። ከዛ በመቀጠል እንደምታዩት አሁን እንዳለ ሙሉ ፎንቱን የፒሲን ቀይሮታል። እንደምታዩት በጣም ዙም ሆኗል። እያንዳንዱን ነገር ቀይሮታል። ግራፊክሱንም ጥራቱን ቀንሱታል። ስለዚህ ምንድነው ስታርት ቫይስ ሚሊዮን ለካለን አያችሁት? ከፈተ ማለት ነው። ስለዚህ አሁን በቃ ከዚህ በኋላ በደንብ ይሰራል። ቀጣይ ደግሞ ምንድነው የምናደርገው? ከሰራ በኋላ የስክሪን ሪዞሉሽኑን እንጨምረዋለን። ለምን 640 ስለሆነ እዚህ ላይ ያስቸግረናል። በትንሹ ነው የሚመጣው ፒሲው ስለማይቀበለው ጌሙን ምን እናደርጋለን? 1080 በ640 ሚል አለ ሴቲንግ ውስጥ አይሚን 1366 በ768 ሪዞሉሽን የሚለውን ወይ 1024 ሪዞሉሽን እንለካለታለን። ምንድነው የምናደርገው? እዚህ ጋር ኦፕሽን ክሊክ። ከዛ ኦፕሽን ከገባን በኋላ ዲስፕሌይ ሴትአፕ አያችኋት እዚህ ጋር አውቶማቲክ ራሱ አድርጎልኛል። ኤክስ 16 ነች እቺኛው አያችኋት? 16 ቢት ቀደም 8 ቢት ላይ ኦን ስለነበረ ነበር ሊሰራልን ያልቻለውም ሪዞሉሽኑን አይቀበለውም ነበር። አሁን ግን እዚህ ጋር 1366 768 ኤክስ 16 ቢት ሆኗል ማለት ነው። ስለዚህ እኛ አውቶ ስላደረግነው ከዚህ በኋላ ይሰራልናል።
በዚህ መንገድ ኢፒሲያችሁ ለምሳሌ አያችሁት 8 ሲባዛ በ600 ከሆነ ደግሞ በዚህ 14768 32 ቢት ነው። ይሄ ደግሞ እየቀያየራችሁ እንደዚህ ታይምስ ማድረግ ትችላላችሁ ማለት ነው። ስለዚህ እኔ አንሱን በ16 ቢት አድርጌዋለሁ። ከዛ በኋላ ምንድነው ባክ በቃ አሁንም ባክ አያችሁት ስታርት ቫይስ እንለዋለን። ከዚህ በፊት እኔ እንትን ያልኩት ስላለ ለምሳሌ ኒው ጌም ኦኬ አያችሁት መጣ በቃ ከዚህ በኋላ ይሰራል ማለት ነው። ከዚህ በኋላ ምንም አያስቸግራችሁም በቀላል ይሰራል። አሁን ባሳያችሁ መንገድ ቀጣይ ሌሎች ምጭናቸውን ሶፍትዌሮች አልሰራም የሚሉትን በዚህ መንገድ ማስተካከል ትችላላችሁ ማለት ነው በቀላሉ። ግን ሶፍትዌር ሲጭኑ 64 ቢት 32 ቢት የሚለውን የኮምፒውተራችሁን አይታችሁ መጫን አለባችሁ። እንደዛ ከሆነ 64 ቢቱን ለ32 ቢት ብጭኑት አይሰራም ማለት ነው። አንዳንድ ሶፍትዌሮች ኢንስታል ይሆኑና ከዛ በኋላ አልከፍትም ስለሚሉ ያስቸግራሉ፣ ማወቅ አለባችሁ። ቀጣይ ደግሞ ይዤላችሁ የምቀርበው የኮምፒውተር ሴትአፖች ወይም ደግሞ እንዴት ተስማሚ ሆነ ለኮምፒውተራችን ወይም ለሞባይላችን ተስማሚ ሆነ ለሁለቱንም ሶፍትዌር ማወቅ እንችላለንና ከየትስ ዳውንሎድ እናደርጋለን ሴፍ የሆነ ቦታ ላይ የሚለውን በቀጣይ ፕሮግራም ይዤላችሁ ቀርባለሁ። ላይክ እና ሰብስክራይብ እንዳትረሱ። ከወደዳችሁት ለወዳጅ ዘመዶቻችሁ ሼር አድርጉ። ላይክ ከስር ዲስክሪፕሽን ላይ እኔ የምፈልጉትን እንዳቀርብላችሁ ወይም ደግሞ ሐሳብ አስተያየት ይሄን ብታሻሽል ይሄን ብታደርግ የምትሉኝን ዲስክሪፕሽን ላይ ከታች ጻፉልኝ። ላይክ እና ሰብስክራይብ እንዳትረሱ። መልካም ጊዜ፣ ሰላምና ጤና ያብዛላችሁ።